ለካይ ጎረቤት ሁሉ ቢላ ወርድ ነበር ለአመት ባል ማለት የሰትዩዋ ወንበር ተሰብሮባት አይ ቡና መጣፈላበት ያንን ጥሩ በጥሩ የተሰራውላት ተሰራውላት በኋላ አመት ባሉን ወረ ማለት አስደስታኝ ማዋለች መጀመሪያ ባይምሮይ ቀርጻታለሁ ባይምሮይ ይይዛለሁ ከየትም ስዙር አያዋለሁ ያየሁትን ነገር ይሄን ነገር አደርጓለሁ በየባስ ምናልባት አልሆንልኝ ብሎ ቢዘገይ ሁለት ወር ወይ አንድ ወር ቢዘገይ ቆይ ያቺ ባይምሮይ ሳጠፋም ያቺ አደርጋታለሁ ትክክል ነው ከየትም አይገኝ እኮ እንደኔ እንጨት ቆርጦ አስተካክሎ በእግር የሚሰራ አለ ትላላችሁ የለም የለም በእርግጠኛው ነኝ የሚጽፉ ስዕል የሚስሉ ምናምን አሉ ስዕል ቀላል ነው አይምሮ ነው የሚጠይቀው ይሄ ግን ጉልበት ስራ ነው ሀይል ጉልበት ነው የሚጠይቀው ምን ማስተዋሰው ነገር የለኝም ይልክ ስኔ ተኝቼ ማያርፍ ጭንቅላቴ ተኝቼ ነገ ይሄን ማድረግ ያለብኝ ይሄን ማድረግ አለብኝ ብሎ ሲንከራተት የሚያደርግ ተኝቼ እንጂ ቁጭ ብዬ እየሰራሁ ምን የሚሰማኝ ጉዳይ የለኝም አሁን ይሄ ቶርኖስ በመቀርጽበት ጊዜ መሮ በለቀቁት ሆሮሮ እንደሚመታ ማለት ነው። አስጋኝ አስጋኝ ከዚህ በፊት ልክ ቶርኖ ላይ ተቀመጥ ነበር ያ በጣም ሆሮሮ ይመታል። ከጃ መሪ ይቀማል ለምቶርኖ እንኳን ከግራለ ይቀማል መሮ ከጅ ይቀማል ተንካቄ ካለ ይቀማል። ምንድነው የሚለው የኔ እጅ እንኳን ይሄን መስራት አይደለም ምንም አያደርግም እሱ ግን በእግሩ ይሰራል ሲሉ ይምን ማለታቸው ንጃቸውን እንደገና እንደዚህ ብሎ የራሳቸውን ያቆሽሻሉ ብዬ ለኔ በጣም ትልቅ ደስታ ይሰማኛል። ያንተም ብር በጣም አመች ነው ከግቢ ውስጥ ፀሐይ ለመሞቅም ወደ ተለያዩ ቦታ ላይ ለመንገድ ይዞ መዞርም በጣም አመች ነው ብሎ ሲገዛ እኔ በጣም ደስተኛ ነኝ። አንድም ሌላ ጋር ስንገናኝ ደግሞ ያንተ ነገር ምንም ማለት የዘላለም ማስታወሻ ነው።